ሰላም ሰላም፣ እንዴት ናችሁ? ዛሬ እንደምትመለከቱት የመጣሁት ከኤልኢጂ H14 ሪሲቨር ጋር ነው። ዛሬ በዚህ ሪሲቨር ላይ የምናየው ኤልኢጂ አዲስ ያስተዋወቀውን የሲሲ ካም ወይም ደግሞ በቅናሽ ዋጋ ለኤልኢጂ H14 እና ለኤልኢጂ የድሮው አዲሱ N24 አዲሱ ሞዴል የሚሆኑትን ወይም ደግሞ K5S የሚል የሞዴል ኤዲ ያላቸውን እነዚህ ጋር ከላይ እንደምታዩት እሱኛው የሞዴል አይዲ ያላቸው ሪሲቨሮች ላይ እንዴት አድርገን አዲሱን ሶፍትዌር መጫን እንደምንችል እና እንዴት አድርገን ኪዮንም አክቲቭ ማድረግ እንደምንችል ነው። አብራችሁኝ ቆዩ። በቅድሚያ ሶፍትዌሩን ወደ ፍላሻችን እንገለብጥና እዛ ወደ ፍላሻችን ከገለበጥን በኋላ ፍላሻችንን ሪሲቨራችን ላይ እንሰካና ቱልስ ውስጥ ኢንፎርሜሽን የሚለው ላይ እንገባና እዚህ ጋር እንደምንመለከተው ሪሞቱ ላይ ቀይ በተን ከዛ 112 ብለን ስንጫን የሚመጣው ያው ነያችሁት ሚሴጅ የሚመጣ ይሆናል። ከዚህ በመቀጠል እዚህ ቱልስ ውስጥ USB አፕግሬድ የሚላለ እዚህ ጋር ሶፍትዌሩን ወደ ጎን ወደ ጎን አፕግሬድ ፋይሉን በመቀየር ኦልኮር ላይ እንዳለ ስታርት እንደሆነ ማለት ነው። ግን እዛ ኢንፎርሜሽን ውስጥ ገብተን ቀይ በተን ከዛ 112 ባንጫን ኖሮ ግን እዚህ ጋር ስታርት ስንለው በርን ፍላሽ ለማድረግ ወይም ሶፍትዌሩን ለመጫን አይቀበልልንም ነበር ማለት ነው። አሁን እንደምታዩት ሶፍትዌሩ እየጫነ ነው። ሶፍትዌሩን ጭኖ ጨርሶ ሪሲቨሩ ከበራ በኋላ አብረን እንቀጥላለን ማለት ነው። እዚህ ሜኑ ላይ እንዳለን ኔትወርክ ውስጥ እንገባና አክቲቭ ኮድ የሚለው ውስጥ እንገባለን ማለት ነው። እንደምትመለከቱት እዚህ ጋር ያሉት እንዳለ IKS ወይም ደግሞ ኢንተርኔት ኪ ሼሪንግ ናቸው። እዛ ሲሲ ካም የሚለው ውስጥ እንገባለን። በመቀጠል ሲሲ ካም የሚለውን እንከፍትና ኮዳችንን የምናስገብ ይሆናል ማለት ነው። እዚህ ጋር የምታዩት እኔ ያለኝ ኮድ ሲሆን እና ለሁላችንም እንደዚህ አይነት ኮድ ይኖረናል ማለት ነው። ዲጂቱ ብዛቱ 1 2 3 4 6 12 ዲጂት ኮድ ነው። እዛ ከሞላን በኋላ ቀይ በተን እንነካለን። እዛ አክቲቪንግ ፕሊስ ዌት ይላል። አክቲቪንግ ክላይንት 6 ይላል። አሁን አክቲቭ አድርጎ የጨረሰ ይመስለኛል። ከዛ በመቀጠል እንደምታዩት ቻናሎቹ ከፍተዋል። ምንም ፍሪዝ የማድረግ ነገር የለውም። ያው ከካምፓኒ እንደደረሰ እንደምታዩት ስፖርቶቹም ይሰራሉ፣ ስፖርት ፎርም ይሰራል። ሁሉንም ቻናሎች እየቀያየራችሁ ቼክ ማድረግ ትችላላችሁ። እና ይህን ይመስላል የዛሬው ቪዲዮ። በቀጣይ ቪዲዮ ላይ እስከምንገናኝ ድረስ ይህንን ቪዲዮ በፌስቡክም ሆነ በቴሌግራም ሆነ በዩቲዩብ ሆነ የምታዩት ሼር ማድረጋችሁን እንዳትረሱ። ላይክ ማድረግ ከቻላችሁ ላይክ አድርጉ ለጓደኞቻችሁ። ይህ ቪዲዮ ይጠቅማችኋል ማየታችሁ ጥሩ ነው። ነገም የምንለቃቸውን ሁሉንም ቪዲዮዎች ተመልከቱ። ሁላችሁም እንወዳችኋለን። መልካም ጊዜ። እናመሰግናለን። መልካም ቀን እና መልካም ምሽት።